አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የፋፊ ቲዩ ቻናል ቤተሰቦች እንዴት ናችሁልኝ? እንዴት ከረማችሁ? ከኔ ጋር አልሐምዱሊላህ ረብል ዓለሚን። ዛሬ የመጣሁት ግን አንድ ሀሳብ አለኝ። እሱ ምንድን ነው? ለሚዲያ ተጠቃሚ እህቶቼ እንዲሁም ወንድሞቼ ማለት ነው። ይህንን የምላችሁ ግን እንዳትቀየሙኝ፣ ምክንያቱም እውነተኛውን ነገር እያየሁት ስለሆነ ባየሁ ያየሁትን ደግሞ አንዳንድ ጊዜ ብትናገሩም ብዙ እህቶች ራሳቸውን ቆም ብለው እንዳዳመጡ ሊሆን ይችላል እና ሁላችንም ራሳችንን ቢያንስ በቀን ለ15 ደቂቃ ያክል ወደ ውስጥ እያሰበን ከህሌናችን ጋር ብንነጋገር ምን ይመስላችኋል? ምክንያቱም ብዙ እህቶች ከሀገራቸው የወጡበትን አላማና እዚህ ያሉበት አላማ የምድርና የሰማይ ያክል የተራራቁ ብዙ ኢትዮጵያውያኖች አሉ። ይህን ስላችሁ ወላሂ በምክንያት ነው። ምክንያቱም እኛ ኢትዮጵያውያን በተለይ አሁን ቲክቶክ ላይ የተለያዩ ሚዲያዎች ላይ በቪዲዮ እየቀረብን በምናምንም እኛ የማን ልጆች እንደሆነ ልንገራችሁ። እኛ የማን ልጆች ነን? ቤታችን ደሳሳ ጎንጆ፣ ግማሿ ክፍል ላይ ጥጃ ታስሮ፣ ግማሿ ክፍል ላይ እኛ ተኝተን፣ ሳሩ ቤት ከላይ ሲያፈስ ሸራ ወጥረን ጥላ ዘርግተን የምናድር፣ ቆርቆሮ ቤት ከሆነ ቆርቆሮ ወይ ዝናብ ወይ በረዶ ሸነቋቁሮት ሲያፈስ እንደዚሁ ሸራ ተወጥሮ ዝናቡ እስከሚያልፍ ድረስ ቁጭ ብለን ዝናቡ ሲያልፍ ተኝተን፣ ውሃ ከወንዝ ሄደን ውሃ በጀሪካን ቀርተን ድፍርስ ውሃ ጠጥተን በድፍርስ ውሃ ታጥበን አጥበን እምቧይ ጨምቀን ያጠብን እና ቤተሰቦቻችን በስንዴ፣ ገብስ፣ አተር ሸጠው ሽንኩርት፣ ቃሪያ፣ ዘይት ገዝተው ጨው ገዝተው የሚመጡበት እንጂ ነን እኛ ኢትዮጵያውያን ማለት ነው። ያንን ላይፍ ስናይ ከፍ ስንል አንደኛዋ ጓደኛ ሄዳ ለአንደኛዋ ቤተሰቧ ያንን ቤት ስትቀይር፣ ሳር ከሆነ ቆርቆሮ ስታለብስ፣ ቆርቆሮ ከሆነ አሸዋ ግርፍ ስታደርግ ስናይ እኔም የእናቴን ቤት እቀይራለሁ፣ እኔም የእህቴንም ላይፍ እቀይራለሁ፣ እህቴን አስተምራለሁ፣ ለራሴ መቀይራለሁ ብለን ነው ከሀገራችን ስንወጣ ማለት ነው። ታናናሽ ወንድሞቻችን ሲማሩ እኛም እየተማርን ከሆነ እኛ ደግሞ በቃ እኔ ትልቅ ሆኛለሁ፣ ትምህርቴን አቋርጬ ሄጄ በቃ ትናንሽ ወንድሞቻችንን እህቶቻችንን ላስተምር፣ ወንድሞችን ላስተምር ብለን የወጣን ነን። ግን እዚህ ስንመጣ የምትቸኩሉት ቆንጆ ወንድ ለማግባት፣ ዳኢ ለማግባት፣ ቆንጆ ወንድ ስታዩ እስልምናችሁን ትረሳላችሁ፣ ዲናችሁ ይጠፋል፣ ቃልቻ ካያችሁ እዛ ቃልቻ ላይ በቃ ሌላ ነገር ያደርጋችኋል። ምክንያቱም ከዛ የወጣችሁት ሌላ ላይፍ ነበር፣ እዚህ ስትመጡ ደግሞ ሌላ ላይፍ ሆነ ማለት ነው። እዚህ ስትመጡ ምን ያምራችኋል? በቃ ሀብታም ማግባት፣ ባለመኪና መሆን፣ ዝነኛ መሆን፣ በቪዲዮ መውጣት፣ በአንዱ ላይ ሙድ መያዝ፣ መሳደብ፣ ሌላ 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 ህይወት ውስጥ እንገባለን ማለት ነው። ስለዚህ የመጣ ነው ከሀገራችን ለዚህ ነው ወይስ አይደለም? ቢያንስ በቀን 15 ደቂቃ ከህሊናችን ጋር እየተነጋገርን ህይወታችንን መቀየር አለብን። ስንቶቻችንን በድብቅ በፌስቡክ ተገናኝተን በቲክቶክ ተገናኝተን በድብቅ እያወራን ቤተሰብ ለማያውቀው ወንድ ብር እየተላከ ስንት ሴት ነው የተካሰረው? እዚህ ጋር መተሻ አሁን መልክሽ ተቀየረ፣ ረሳሽ እናትሽን አባትሽን፣ ብር ትልኪያለሽ ወይ ቤተሰቦችሽንም ጠቀም አድርገሻት አልቀየርሽ ወይ ደግሞ ራስሽን አልቀየርሽ
አንቺ ፌስቡክ ላይ ልብስ ትቀይሪያለሽ፣ ጌጣጌጥ ጓደኛሽ አንዷ ፌስቡክ ላይ ልብስ ቀይራ ካየሽ አንቺም ሄደሽ ትገጃለሽ። በየወሩ ኢጃዛ ቤት ትወጫለሽ። ለዚህ አይደለም እኛ ከሀገራችን የወጣ ነው። ስለዚህ የሰው ሀገር የሰው ነውና አንድ ቀን የጎደለ ዕለት ወደ ሀገራችን ስንገባ መልሰን እዛች ደሳሳ ጎጆ ውስጥ ከምንገባ በፊት የቤተሰቦቻችንንም የራሳችንንም ህይወት ቢያንስ በቅጡ ቀይረ ነው በቃ። ከዛ በኋላ ምንም ቢሆን ችግር የለውም። ነገር ግን የመጣንበት ዓላማ ሌላ ጎዳና ይዞ እየሄደ እኛ ግን በሌላ ጎዳና ላይ በማይጨበጥ ህልም በማይኖር ላይፍ ላይ ስንዋዥብ በጣም ያሳዝናል ማለት ነው። ስለዚህ እህቶቼ ቲክቶክን እንደ አንዳንድ ጊዜ ፈታ ለማለት ያክል እንጂ ዝም ብላችሁ ላይፋችሁ አደረጋችሁ አትያዙት። ብዙዎቻችሁ ላይፋችሁ አደረጋችሁ ነው። ማን ለቀቀ? በዛ ቪዲዮ ላይ ሞር ትይዛላችሁ። ማን ለቀቀ? ኮሜንት ለማንበብ ላይክ ስንት አገኙ? እንዲህ ዘነዘነዘን ነገሮችን ለማጠራቀም እናንተ ጋር ህልማችሁ ጋር ለመገናኘት ቤትም አትገናኝም። ሁሌም በሰው ቤት በግርድና 10 ዓመት 20 ዓመት እንኖራለን እንጂ መቼም አንለወጥም ማለት ነው። በዛ አይነት ላይክ እያነበብኩኝ እኔ ፌስቡክ ላይ ቶሎ ብዬ ቪዲዮ ሰርቼ ሚዲያን ስትጠቀሙበት እኮ ቢያንስ እናንተንም የሚጠቅም ነገር ቢሰራስ? ለምሳሌ አሁን ዩቲዩብ አዎ ያን ያክል እዛ የ18 ሺ 20 ሺ ፎሎ ካላችሁ ወደ ዩቲዩብ መጥታችሁ ዩቲዩብ ብትሰሩ ቀስቀስ እያለ የሚያድግና እናንተንም የሚቀይር ነው። ነገር ግን እዛ አንድ ትርጉም በሌለው አንድ የእናንተን ክህሎት በማያዳብር አንድ የእናንተን እንትን በማይል አንዱ በሰራው ቪዲዮ እናንተ ሄዳችሁ እዛ ላይ ታነበንባላችሁ ማለት ነው። ከዛ በኋላ ከህሊናችሁም ጋር ትጣላላችሁ። ምክንያቱም አንዳንድ ጊዜ ሰላም ይነሳል። የማይሆን ስራ ሲሰራ ለራሱ ውስጣችሁ ደስተኛ አይሆንም። እውነቴን ነው የምላችሁ። አሁን እንደዚህ የምትጨፍሪ የምትዘንጪ የምታሽቃብጪ ሁላ ማለት ነው ውስጥሽ እኮ በቃ ይሆናል አይደለ? ሪፍ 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 ነው የሚልብሽ፣ ምንም ሰላም የለሽም። ምክንያቱም ሙዚቃ ደግሞ በጣም ነው ልብ የሚያደርቀው። ልብ ከመድረቁ በላይ ደግሞ ላይፍን ብልሽት ነው የሚያደርቀው። ምክንያቱም ሙዚቃው ላይ ያለው ፊልም ነው። ፊልም ማለት ደግሞ በቃ የማይያዝ የማይጨበጥ ነው። መሬት ያለው ህይወት ደግሞ አንቺ ጋር ያለው ህይወት፣ ላይፍ፣ ሁሉም ነገር በጣም ሩቅ ነው። ስለዚህ አንቺ ያንኛውን ለመጨበጥ ትሮጫለሽ። ነገር ግን ያ ደግሞ እውነት መሆን አይችልም። ምክንያቱም ያ የስዕል ማለት ነው። ለምሳሌ ስዕል ላይ ነፍስ ልዝራብህ ብትይው አትዘሪበትም ወይም አትዘራበትም። ስለዚህ በማይሆን ላይፍ ላይ ህይወታችሁን ተምታቀጭጩ ራሳችሁ ጋር እየተነጋገራችሁ የመጣንበት ላይፍ ሳንረሳ እኛንም ቤተሰቦቻችንንም ቀይረን ለምን ትንሽ አይሆንም? እውነቴን ነው የምላችሁ። የሰው ልጅ 6 ዓመት 7 ዓመት አይደለም በ2 ዓመት ይቀየራል ማለት ነው። ነገር ግን አንቺ ፌስቡክ ላይ፣ ቴሌግራም፣ አንቺ ቲክቶክ ላይ ዛሬም እየጨፈርሽ ነው። ነገር ግን የአንቺ ጓደኛ የልጅ እናት ሆና ሊሆን ይችላል። የአንቺ ጓደኛ ሀብታም ሆና ሊሆን ይችላል። የኔም ጓደኛ እንደዛው ማለት ነው። የአንቺ ጓደኛ ቤት ሰርታ ቤተሰባቿንም ቀይራ ሊሆን ይችላል። አንቺ ግን ገና አሁንም ለራሱ አሁንም ልብስ ቀየራ ላይ ነሽ፣ ጌጥ ወርቅ ቀየራ ላይ ነሽ ማለት ነው። ስለዚህ አንቺ የቤተሰቦችሽን ቤት ሳትቀይሪ የቤተሰቦቻችንን ቤት እንኳን በቅጡ ሳይቀየር የተጀመረ ቤት ሳያልቅ 6 ዓመት 7 ዓመት የተቀመጠ ሰው ሊኖር ይችላል። ኢጃዛ ቤት በየወሩ ይወጣል። በየወሩ የምታጠፊያቸው በሮች እዛ ቤተሰቦች ጋር ሄደው ብዙ ነገሮች ሊቀይሩ ይችላሉ። ገባሽ እህቴ? ስለዚህ የመጣንበት ዓላማ ከኛ መራቅ የለበትም። ለምን? ምክንያቱም ያኮ ላይፋችን ነው፣ እውነተኛው ታሪካችን ነው ያ እና እሱን አባረን እኛ ሌላ ህይወት እንኑር ማለት አይቻልም። እሱን ሳንረሳ ግን እሱን ለማስተካከል የወጣንበትን አስተካክለ ነው ቀይረ ነው ብንኖር የተሻለ ነው። ስለዚህ ጓደኞች ዛሬ ይዤላችሁ የመጣሁት ይህን ይመስላል። ስለተከታተላችሁኝ ከልብ አመሰግናለሁ። እናንተም ሀሳብ አስተያየት ካላችሁ ኮሜንት ላይ ጻፍ አድርጉልኝ መልስላችኋለሁኝ። እና ሁላችንም ቢያንስ በቀን ለ15 ደቂቃ ያክል ከራሳችን ጋር እየተነጋገርን ላይፋችንን ማስተካከል እንችላለን። ቆይ እኔ ስህተት ነኝ አይደለሁኝም?
እስኪ እኔ ለዛሬ አመት ምን ወስኛለሁ? ያ ውሳኔስ ምን ምንት ላይ መድረስ አለበት? እና ትዳርም ራሱ እቅድ ያስፈልገዋል። ልጅ መውለድ እቅድ ያስፈልገዋል። ዝም ብለን ልጅ መውለድ ስለፈለግን ብቻ የልጅ እናት መሆን አንችልም። እና የልጅ እናት ስንሆን ደግሞ ከኋላ ያሳረፍናቸው አሻራዎች ለልጆቻችን ጥሩ አይደሉም። ስለዚህ ጓደኞቼ በጣም አመሰግናለሁኝ። አበዛሁባችሁ።